سلام ተመልካቾች እንዴት ናችሁ በሳምንቱ የነበሩ የሀገር ውስጥም የውጭም የመረራጥናቸው ጉዳዮች ለእናንተ አደርሳለሁኝ አብራችሁን እስቆዩ ደግሞ ባክሮት ጋብዛለሁ ቀዳሚ የማደርገው የጥበብ ጸጋ ለሁሉም ዜጋ በሚል ያመቱ የመጨረሻ የስዕል አውደርዕይና ውድድር በዚህ ሳምንት በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ አዘጋጅነት ተካሂዶ ነበር ለሶስት ቀናት ነው የተካሄደው ከ18 ዓመት በታች ያሉ ታዳጊዎች ከ18 ዓመት በላይ ያሉ አማተር ሳሊያን በስነ ጥበብ ትምህርት ተቋማት የሚማሩ ተማሪዎችና የሙሉ ጊዜ ሳሊያን በሚል በአራት ዘርፍ ነበር የተካሄደው በውድድሩ ላይ ከ50 በላይ ሳሊያንም ተሳትፈዋል በውድድሩ የኢትዮጵያ ሳሊያንና ቀራጺያን ማህበር ፕሬዝዳንት አክሊሉ መንግስቱና የሴት ሳሊያን ማህበር ፕሬዝዳንት ስናፍቅሽ ዘለቀ እንዲሁም የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ አመራሮች ታድመዋል በአራት ምድብ ተወዳድረው ከአንድ እስከ ሶስተኛ ደረጃ የወጡ አሸናፊዎች ደግሞ ከኢትዮጵያ ሳሊያንና ቀራጺያን ማህበር ፕሬዝዳንት እጅ የገንዘብና ሰርተፍኬት ሽልማትም ተበርክቶላቸዋል ለአምባልጆች የተለየ ትዝታ አለው ጸሐዬ ደመቀሽ መዝሙር ብዙዎቻችን ደግሞ የምናስታውሰው የምንወደው ነው ከዚህ ቀደም በተለያዩ አርቲስቶች እንዲሁም ደግሞ በሬዲዮ ጣቢያዎች ሲዘመር ነበር እናቀው በዚህ ሳምንት ደግሞ የአፍሪካ ድንቅ አድንቅ መዝገብ ላይ ተመዝግቧል ለዚህ ደግሞ ምክንያት የሆነው 1200 አካባቢ የሚሆኑ የሃርመኒ ሂልስ ትምህርት ቤት ተማሪዎች በጋራ ይህንን መዝሙር ዘምረውት ነው ጸሐዬ ደመቀሽ የተሰኘው መዝሙር በጋራ መዘመሩ የአፍሪካ ሪከርድ መዝገብ ላይ መስፈሩ ይፋ ተደርጓል በዚህ ዝግጅት ላይ የተለያዩ የሚመለከታቸው አካላት እንዲሁ ተገኝተው ነበር ይህ አይነቱ ዕቅና በመስጠት የሚታወቀው የአፍሪካ ድንቅ አድንቆች ድርጅት በአህጉሪቱ የመጀመሪያ የሆነውን የህብረት የልጅነት ወይም የታዳጊነት ጊዜን የሚያስታውሱ መዝሙሮች በአንድ ጊዜ በአንድ ቦታ መዘመሩ በአፍሪካ ድንቅ አድንቅ መዝገብ ላይ እንዲሰፈር አድርጎታል ብሏል በህፃናቱ ከተዘመሩት ሌሎች መዝሙሮች መካከል ተወዳጁ ጸሐዬ ደመቀሽ መዝሙር በብዛትና በድምቀት መዘመሩ ለዚህ ምክንያት እንደሆነው ገልጿል አጭር ቪዲዮ ያለን ተመልክተን እንመለሳለን የብዙዎቻችሁን ትስታ እንደቀሰቀሰ ተስፋ አደርጋለሁኝ ሌላኛው እዚህ ሳምንት ጉዳያችን ደግሞ ወደ አፍጋኒስታን ካቡል ይወስደናል ሰርግ ሲባል የደስታ በጣም የጥሩ ትዝታ ማሳያ ነው ብዙዎቻችን እንደ ሀገራችን ባህልና ወግ መሰረት ሙዚቃ ዳንስ ጭፈራ የተለመደ ነገር ነው ከሰሞኑ አፍጋኒስታን ላይ ግን ሰርግ ሲደረግ ምንም አይነት ሙዚቃ መሰማት የለበትም ሲል የታሊባን መንግስት አስጠንቅቋል ይሄንን ነገር ሰርግ የሚከውኑ ሰዎች የተለያዩ ሆቴሎች ላይ ሲያደርጉ ምንም አይነት ሙዚቃ መጠቀም እንደማይችሉ ነው ማስጠንቀቂያው የተሰጠው በዋናነት የሰርግ ዝግጅቶች የሚያካሂዱ ሆቴሎች ይህን መመሪያ ተግባራዊ እንዲያደርጉ ጠንከር ያለ ትዕዛዝ ተሰጥቷቸዋል ነው የተባለው አዲሱ መመሪያ ካለፈው አመት ጀምሮ በሰርጎችና ህዝብ በሚበዛባቸው ቦታዎች ላይ ሙዚቃ ይከፈት አይከፈት በሚል ምክክር ሲደረግበትም ነበር በዚህ ሳምንት ግን መመሪያው ጸድቆ ተግባራዊ ይደረግ መባሉ ነው የተነገረው የትዕዛዝ የተላለፈው በሙዚቃ የታጀበው የካቡል ሰርግ ስነ ስርዓት ከሃይማኖት አስተምሮት ጋር አይሄድም በሚል በመሆኑ በሳምንቱ ያነጋገረ ጉዳይ ነበር ወደ ሀገራችን ጉዳይ እንመለሳለን አንጋፎ ኮተቤ ዩኒቨርሲቲ
ትምርት ቤት በመምህራኖቹ አማካኝነት ለህትመት የበቁ መጽሐፍቶችን እንዲሁም ደግሞ ከውጪ የተለያዩ መጽሐፍትን ከደራሲያን ጋር በመሆን አውደሬ በያዝነው ሳምንት ክፍት አድርጓል። በዚህ አውደሬ ላይ ልቦለዶች፣ መንፈሳዊ መጽሐፍት፣ የታሪክ፣ የፍልስፍና፣ የስነ ልቦናና የፖለቲካ፣ የልጆችና ልዩ ልዩ ርዕሰ ጉዳዮች ላይ ያተኮሩ መጽሐፍት በከተማችን በሚታወቁ ታላላቅ የመጽሐፍት አቅራቢ ግለሰቦችና ተቋማት በኩል ቀርበዋል። በአውደሬው ከመጽሐፍት ሽያጭ ባለፈ የኮተቤ የትምህርት ዩኒቨርሲቲ የአማርኛ ቋንቋ ትምህርት ክፍል መምህር የሆኑት የሻው ተሰማ የንባብ ልምዳቸውን በማጋራት የንባብ ባህልን በማዳበር ዙሪያ ባቀረቡት መነሻ ሀሳብ ላይ ውይይትም ተደርጓል። እንዲህ ያለ አውደሬ መዘጋጀቱ ዩኒቨርሲቲውን ለማስተዋወቅም ሆነ በቀጣይ መላውን የዩኒቨርሲቲውንና የአካባቢውን ማህበረሰብ በማሳተፍ ከፍ ያለ ስራ ለመስራት እንደሚያግዝም እንዲሁ ተገልጿል። አውደሬው እስከ ሰኔ 15 ድረስ ደግሞ ክፍት ሆኖ ይቆያል። የመጽሐፍትና የንባብ ወዳጆች በእነዚህ ቀናት ወደ ኮተቤ የትምህርት ዩኒቨርሲቲ ጎራ በማለት በቅናሽ ዋጋ መጽሐፍትን መግዛት፣ ስለ ንባብ ከአንጋፋና ወጣት ደራሲያን ጋር መወያየትም ትችላላችሁ። ሁለተኛው የሃጫሉ ሁንዴሳ ሽልማት በሚቀጥለው ሳምንት እንደሚካሄድ የተነገረው በዚሁ ሳምንት ነው። ከዚህ ቀደም ከነበሩ ስራዎች በተጨማሪ አዳዲስ የተጨመሩም ጉዳዮች አሉ። በአመቱ የተሰሩ የጥበብ ስራዎች ተወዳድረው ይሸለማሉ። ዘንድሮ ደግሞ በ12 የተለያዩ ዘርፎች ሽልማት ይሰጣል። ባለፈው አመት በ10 ዘርፍ ብቻ ሲካሄድ ነበረ። አሁን ደግሞ አዳዲስ ተጨማሪ ዘርፎች መጨመራቸውን አዘጋጆቹ ተናግረዋል። የአመቱ ምርጥ አልበም፣ አዲስ ድምጻዊ፣ ምርጥ የሙዚቃ አቀናባሪ፣ የቪዲዮ ምስል፣ ምርጥ ገጣሚ፣ የሃጫሉ አዋርድ እውቅና ከሚሰጣቸው ዘርፎች መሃል ጥቂቶቹ ናቸው። በዘንድሮ ሽልማት የህዝብ ድምጽ 10%፣ የባለሙያዎች ድምጽ ደግሞ 90% ድርሻ ይኖረዋልም ተብሏል። የሙዚቃ ወዳጆች ታዲያ ሃጫሉ ሁንዴሳ አዋርድ .org ላይ ድምጽ መስጠት እንደሚችሉም አዘጋጆቹ ገልጸዋል። የዘንድሮ ሃጫሉ ሽልማት እጩዎች፣ የኪነጥበብ ቤተሰቦችና የተለያዩ እንግዶች በተገኙበት ሰኔ 22 2015 በስካይላይት ሆቴል ይካሄዳል ተብሎም ይጠበቃል። በሳምንት ውስጥ የነበረ እንግዲህ ታሪክን እናነሳለን። በዚህ ሳምንት ከነበሩ ታሪኮች መካከል ወደኋላ መለስ ብለን ስንመለከት ቀዳሚ የምናደርገው በአንጋፋው የፊልም ዳይሬክተር ስቲቨን ስፒልበርግ የተዘጋጀው ዘ ተርሚናል ፊልም ነው። በዚህ ሳምንት 19ኛ ዓመቱን ይዟል። ዘ ተርሚናል ፊልም ተወዳጁ ቶም ሃንክስን ጨምሮ እነ ካትሪን ዜታ ጆንሰን የመሳሰሉ ዝነኛ ተዋንያን በትወና ተሳትፈውበታል። ፊልሙ የ128 ደቂቃ ርዝማኔም አለው። በጊዜው ዘ ተርሚናል ፊልም በፈረንሳይ አየር መንገድ ውስጥ ለ18 ዓመታት በኖረ ኢራናዊው ሜህራን ናስሪ እውነተኛ ታሪክ ላይ ተመስርቶ ነበር የተሰራው። ናስሪ ወላጅናቱን ፍለጋ ወደ ተለያዩ የአውሮፓ ሀገራት ይጓዝ ነበር። ይሁንና ህጋዊ መኖሪያ ፍቃድ ስላልነበረው ብዙ ጊዜውም በማረሚያ ቤቶች ውስጥ አሳልፏል። በመጨረሻም በፈረንሳይ አየር ማረፊያ ውስጥ እያለ ታሪኩን የሰሙ የሆሊውድ ሰዎች ወደ ፊልም እንዲቀየር አድርገውት ዘተርሚናል ፊልም ተሰራ። በወቅቱ ይሄ ፊልም ከአሜሪካ ባለፈ በሌሎች ሀገራትም ከፍተኛ ተቀባይነትን አግኝቶ ነበር። በ60 ሚሊዮን ዶላር በጀት ተሰርቶ በቦክስ ኦፊስ ብቻ ከ219 ሚሊዮን ዶላር በላይ ገቢ አስገኝቷል። የፊልሙ ባለታሪክ ናስሪ በቅርቡ ህይወቱ እንዳለፈ የሚታወስ ነው። ዘ ተርሚናል ፊልም ለእይታ የበቃው በዚህ ሳምንት ልክ የዛሬ 19 ዓመት ነበር። ወሰው ፊልም ደግሞ የውቁ የአሜሪካው በዚህ ሳምንት ከሰማናቸው አሳዛኝ ጉዳዮች ውስጥ አንዱ ደግሞ የአዲስ አበባ ቲያትርና ባህል አዳራሽ የቀድሞ ባልደረባ የነበረው አርቲስት ተሾመ አንዳርጋቸው ህልፈት ነው። በትወና ጥበብ ሙያ ከ1962 እስከ 1966 ዓ.ም ቴዎድሮስ የቲያትር ቡድን ውስጥ ሰርቷል። በአዘጋጅነትም በርካታ የመድረክ ስራዎችን አበርክቷል። ከ1988 እስከ 1995 የቲያትር ጥበባት ኤክስፐርት ሆኖም አገልግሏል። በዋና አስተባባሪነትና በተዋናይነት ከተሳተፈባቸው ስራዎቹ መሀል እሳት ሲነድ፣ መልእክት ወዛደር፣
አቡ ጊዳ ቀይሶ ቴድሮስ የተሰኙ ቲያትሮች ጥቂቶቹ ናቸው። ቦቴሎ ቲያትር ላይ የመድረክ ዲዛይን፣ የአልባሳት ዲዛይን እንዲሁም የሜካፕ ስራ ከዋና ስራው ጎን ለጎን በመስራት የድርብ ተሰጦ ባለቤት መሆኑንም አስመስክሯል። በ1984 ደግሞ ዘ ግሬት ባታሊዮን በተሰኘ የሆሊውድ ፊልም ላይ በአስተባባሪነት እንዲሁ ተሳትፏል። በአዘጋጅነት ካበረከታቸው ቲያትሮችም የሚተኑ አበቦች ቲያትር አንዱ ነው። በተለይ በአዲስ አበባ ቲያትርና ባህል አዳራሽ መድረክ ተሰርተው በህዝብ ዘንድ ተወዳጅ ለሆኑ ቲያትሮች የጀርባ አጥንት ነበረ ማለት ይቻላል። የአርቲስት ተሾመ አንዳርጋቸው የቀብር ስነ ስርዓት ባሳለፍነው አርብ ከቀኑ 9 ሰዓት በየካ ቅዱስ ሚካኤል ቤተክርስቲያን ተፈጽሟል። ፋና ቴሌቪዥን ለወዳጅ ዘመዶቹና ቤተሰቦቹ መጽናናትን ይመኛል።